ሰላም ሰላም ወዴ ሳይቲው በሰቦች እንዴት ናችሁ? በያላችሁ በጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወድናንተ ብቅ ብያለሁ። የዛሬ መረጃዎች የሚያተኩሩት የፖላንድ ኤምባሲ በኢትዮጵያ ቪዛ መቀበል አቁሟል። ለምንድን ነው እንዴት ነው የሚለውን እናያለን። እዛስ ሀገር የገቡ ኢትዮጵያን ምንድነው ያላቸው ሁኔታ? ምንድነው ማድረግ ያለባቸው? እዚህ ያሉት ሜዳ አይችሉም ተብሏል። እዚህ ያሉት ደግሞ አዲስ ነገር አለ ወይ? ምንነግራችሁ ይሆናል። ለምን ተከለከለ ያለውን ነገር በዝርዝር እናያለን። ምናልባት አዲስ ለሆናችሁ ይህ ሳይት ይባላል በኢንተርናሽናል ቢዝነስ በጉዞ በቪዛና በተለያዩ ማህበራዊ በሆኑ ጉዳዮች ውጭ ሀገር ላላችሁ ኢትዮጵያውያን መረጃ ይሰጣል። አገር ቤት ደግሞ መጣችሁ ለምትጠቀሙ ወይም ከአገር ቤት ለምትሄዱ ወደ ውጭ ሀገር ለእናንተ መረጃ ያቀርባል ማለት ነው። በነጻ ቪዛና ማክራለን እንዲሁም የተለያዩ የዓለም አቀፍ መረጃዎችን ወደ እናንተ ይዘን የምንቀርብበት ቻናል ነው። አብራችሁኝ ሁኑ። በሰብ ነው በሰብ ያልናችሁ በሰብናችሁ ደግሞ እንደተለመደው ሼር ላይክ ኮሜንት በማድረግ የተለመደው ትብብራችሁ እንድታደርጉ በዚያ አጋጣሚ ለማሳሰብ እንወዳለን። ሌላዩ ሰዎችን በውስጥ መስመር ያወራን ያለነው በቻናል መጣን ኮሜንት ላይ እየገባን ድሮ ወደ መመለሱ እንገባለን። አብራችሁኝ ሁኑ። ቲክቶክ ላይ ያለን እንዲሁም የተለያዩ ማህበራዊ ትስስር ገጾች ላይ ፌስቡክን ጨምሮ እንዲሁም በቴሌግራም ዩቲዩብ ላይም እንገኛለን ማግኘት ይችላልላችሁ። ዝርዝር መረጃውን ልንገራችሁ። ኢትዮጵያን ወደ ተለያዩ የአውሮፓ ሀገራት ይዳሉ። ከጥቂት ጊዜ ጀምሮ ደግሞ በተለይ በጣም በዙ የሆኑ ኢትዮጵያን ወደ ፖላንድ እየሄዱ ያሉት ፖላንድ ምስራቅ አውሮፓ ስትሆን እንደነ ጀርመን ያሉ ትልቅ ወደ ምዕራብ አውሮፓ ያሉ ሀገራት የሚያዋስኗት ናት። ኢኮኖሚያ እንዲሁም በአግራሪያን በሚባልና በኢንዱስትሪ ላይ ያለች ሀገር ነች። ያን ያክል በጣም ከፍተኛ የሀብት መጠን ያላት ሀገር አይደለችም። ዋና ከተማ ዋርሳ ይባላል። ነገር ግን የተለያዩ የኢንዱስትሪ ምርቶችን ለአውሮፓና ሌሎች ሜጂያዎች ታቀርባለች። ኢትዮጵያንም የሚሄዱት ከዛ ጋር ተያዘ ስራ ለመስራት ነው። አሁን ግን ኢትዮጵያ ላይ ያለው የፖላንድ ኤምባሲ ያ እንዳወጣው ከሆነ በኦፕሬሽን ሪዝን ነው ሚለው ፎር ኦፕሬሽናል ሪዝን ይላል። ለኦፕሬሽን ምክንያት አሁን ላይ የምንቀበለው የቪዛ ሁኔታ በጣም ሊሚትድ ነው አቁሟል ማለት ነው። ያው የዲፕሎማሲ ቃል ነው የተጠቀሙት አቁሟል። መቼ እንደሚከፈት ምናሳውቅ ይሆናል ነው የሚለው ከስር የወጣው ጽሑፍ ማለት ነው። ይሄን የሚያደርጉበት ምክንያት ምንድነው? አንደኛ እዚህ ያለው ሁኔታ ብዙ በጣም ብዙ ቁጥር ያለው ኢትዮጵያዊ የፖላንድ ኤምባሲ ሄዶ ያመለከተ ነው ያለው። ፖላንድ ኤምባሲ ብዙ ሰዎችን ያስተናግዳል። በጣም ብዙ ሰዎችን ኢትዮጵያ ውስጥ በጣም ብዙ ኤጀንሲዎች ለዚህ ስራ ብቻ ተከፍተዋል ወደ አውሮፓ ለመላክ ማለት ነው። ከዛ ውስጥ አብዛኞቻቸው በጀርመን አርገው ወደ ተለያዩ የአውሮፓ ሀገራት ለመሄድ ፍላጎት ያላቸው ናቸው። ሄዶ ይጣፋሉ። ሄዶ መጥፋታቸው ሳይንስ እነሱም መክፈል የሚጠበቅባቸው ገንዘብ አለና እሱን ባለመክፈላቸው እዛ ያለው ኤጀንሲ እዚህ ካለው ጋር ይጣላል እና እዛ የሚጠፉትንም አሳልፎ ለመስጠት ጥረት ያደርጋል። ምክንያቱም ክፍያው ራሱ ሁለት አይነት ነው። አንደኛ ሙሉ ክፍያው እዚህ ያልቆ እዛ ሄዳችሁ ብዙ ደሞዝ ማግኘት ወይም ደግሞ እዚህ ትንሽ ተከፍሎ እዛ ከደሞዛችሁ የተቆረጠ ክፍያ መደረግ ነው። እና አብዛኛው ሰው ከዚህ የሚሄደው እኔም ባለኝ መረጃ እዛ ሄዶ ከደሞዙ እንዲቆረጥ ነው። ያ ማለት እዛ ፕሮሰስ ያደረገው ኤጀንሲ ገንዘብ ይፈልጋል። እዚህ ካለው ጋር ሆኖ ፕሮሰስ ያደረገው ማለት ነው። ከዛ የተለያዩ ወር የስራ ፍቃድ የሚልክ የኢንቪቴሽኑን ምናምን ያስከፍላችሁና እዛ ሄዶ ነው ከእናንተ ደሞዝ የሚቀበለው። መጀመሪያ በብድር አይነት መልክ ከዚህ ትሄዱና ማለት ነው። ካልሆነ ደግሞ እዚህ ከፍላችሁ እዛ ነጻ የምትሆንበት አማራጭ አለ። ስጠፉ እስከነ እዳችሁ ስለሆነ የምጠፉት እሱ ያስቸግራል። ወይ እዚህ ማስያዣ እንድታደርጉ ይፈለጋል። አለበዛዛ ከሄዳችሁ ደግሞ ክትትል ያደርጋል ማለት ነው። ነገር ግን አሁን ላይ ያለው ነገር ምንድን ነው? ፖላንድ ትልቅ ችግር አለ። ያም የሆነው ከቤላሩስ ከምትባል ከፖላንድ ጎረቤት ከሆነች ሀገር ጋር ብዙ የተለያዩ ሀገር ዜጎች በተለይ ከዚህ ፊትም እንደዘገብ ነው የመካከለኛው ምስራቅ አካባቢ ሀገሮች አረቦች፣ አፍጋኒስታን እንዲሁም ደግሞ ሌሎች አካባቢ ያሉ ሶሪያ አካባቢ ያሉ ሰዎች ስደተኞች ይመጣሉ። ሲመጡ በህጋዊ መልኩ ነው፣ በጉብኝት ይመጣሉ። እስከ 12000 ዶላር ድረስ ይከፈላል። በኢትዮጵያ ከ500000 ብር በላይ ነው ከፍለው የሚመጡት። ከመጡ በኋላ ቤላሩስ ላይ ይቆዩና ከቤላሩስ ወደ ፖላንድ በድንበር ሄደው ከፖላንድ ወደ ጀርመን ይገባሉ። በዚህ በጥቂት ጊዜ ውስጥ ራሱ ወደ 30000 አካባቢ ሰዎች እንደገቡ ባለፈው መዘገባችን የሚታወቅ ነው። በአንድ አመት ውስጥ አብዛኞቻቸው የሄዱት ወደ ጀርመን ነው። አሁን ላይ ግን ፖላንድ አላሳልፍም ብላ ድንበር ላይ አብዛኞቻቸውን ማለፍ ስላልቻሉ በቤላሩስና ፖላንድ ድንበር ላይ
በበሽታ ምክንያት በተለይ በቅዝቃዜ ከቅዝቃዜ ጋር ተያይዞ የሚመጣ በሽታ አብዛኞቻቸው እየተጎዱ የሞቱ ነው ያሉት። አሁን ላይ ፖላንድ ድንበሮቿ ላይ ከቤላሩስ ጋር ሰጣ ገባስ በመግባቷ ብዙ ሰራዊት ወደ ድንበሯ አዘጋጅታ ከፍተኛ የሆነ ውጥረት ውስጥ ገብቷል። ይሄም የሆነበት ምክንያት ቤላሩስ በራሻ በኩል ስለምትደገፍና አከባቢው ላይ ምንም አይነት ችግር ቢመጣ ምንም እንደማይፈጠር በራሻ በኩል ምክንያት ስላላት ፖላንድ ደግሞ የአውሮፓ ህብረት በፍጹም ቤላሩስ መቀጣት አለባት ብሎ ከዚህ ፊት ቤላሩስ ላይ እንዲሁ እገዳ መጣሉ የሚታወቅ ነው። ያንን እገዳም ተከትሎ ነው ቤላሩስ ይሄን ያደረገችው። ራሻ ደግሞ ቤላሩስ መጠየቅ የለባትም ብዙ ሰዎች ወደዚህ የሚመጡት በጋዊ በሌሎች ሀገሮች በኩል ስለሆነ እነሱ ናቸው መጠየቅ ያለባቸው ቤላሩስ በጋዊ መልኩ የገቡትን ሰዎች ምንም ልታደርጋችን በሚል ሰጣገባ ውስጥ ናቸው። ይሄም የህብረቱና ራሻ መካከለ ያለው በአካባቢ ላይ እንዲፈጠር የተፈለገው ውጥረት ተከትሎ የመጣ ነው የሚሉ ተንታኞችም አሉ። በአጠቃላይ ግን የአውሮፓ ህብረት የፖላንድን ሐሳብ የሚደግፍና በአካባቢው ላይ በቤላሩስ በኩል ለሚመጣው ቀውስ ምንም አይነት ነገር ፖላንድ መውሰድ እንደሌለባት ያሳሰበ ነው ያለው። በዚህ መሃል ነው እንግዲህ እዚህም ላለው ከሌላም አካባቢ ለሚመጣው ስደተኛ ከፍተኛ ውጥረት ውስጥ ናቸው ያሉት። ከዛ ውጪ ኢትዮጵያ ውስጥም ያለው የኤምባሲው ጫና ቀላል አይደለም። ብዙ ሰው እየሄደ ስለሆነ ያለውን ከማስተናገድም አንጻር ሊሆን ይችላል። እነሱ የሰጡት ግን ኦፕሬሽናል ሪዝን ነው የሚለው። ብዙ ጊዜ ኤምባሲዎች ዲፕሎማቲክ የሆኑ ቃላቶችን ይጠቀማሉ ለዲፕሎማሲ ሲባል ሰውም እንዳይከፋባቸው በሚል ማለት ነው። አሁን ያለው እንቅስቃሴ እንደዛ ነው። ነገር ግን አሁን የነገርኳችሁ ከኢትዮጵያ ወደ ፖላንድ መሄድ ለምትፈልጉ ሲሆን ፖላንድ ሆናችሁ ደግሞ ከፖላንድ ወደ ጀርመን ለምትሄዱ ወደ ተለያዩ አካባቢዎች ለምትሄዱ ያለው ሁኔታ ምን ይመስላል የሚለውን እኔ ብዙዎቻችሁ ለዛ ስለሆነ የምትሄዱት አሁን ላይ ያለው ነገር ፖላንድ እንደነገርኳችሁ ከቤላሩስ ጋር ባለው ውጥረት አብዛኞቹን ድንበሮቿን ዘግታቸዋለች። እነዚህ ድንበሮች ወደ ጀርመን ያስገባሉ የተባሉ ድንበሮች ናቸው። አንደኛ እነሱን ሌሎቹንም ላይ ቁጥጥር ያደረገች ነው ያለችው። እንደ ቤራዊ ጥቅም ነው ያየችው። ይሄ የቤራዊ ማነቱ አንድ ተነካርጋ ስለሰበች ወደ 1000 የሚጠጉ ሰዎች ከተለያዩ አካባቢ በተለይ ከአፍጋኒስታንና ከሲሪያ ሶሪያ የመጡ ሰዎች ወደ 1000 የሚጠጉ ሰዎች ድንበር ላይ እስካሁን ድረስ ቁጭ እንዳሉ ነው ያሉት። ሌሎችም ውስጥ ያሉ ሰዎች ወደ ሌሎች አካባቢዎች እንዳይሄዱ ጥብቅ ክትትል እየተደረገ ነው ያለው። ወደ ጀርመንም እንዳይገቡ ወደ ሌሎች የአውሮፓ ክፍሎችም እንዳይሄዱ ከዛ ውጪ የገቡትንም እያስወጣች ነው ያለችው። ስለዚህ አሁን ላይ ኢትዮጵያን እዛ የገባችሁ ጸጥ ለጥ ብላችሁ ብትሰሩ አንደኛ ቀጣይ ነገሮች እስከሚስተካከሉ አሁን ችግር ውስጥ መግባታቸው አይቀርምና ይሄ ጊዜ በሰላም ቢያልፍና በቀጣይ ሌሎች ጉዳዮች ሲስተካከሉ መውጣት የሚችሉበት አማራጭ ካለ እስከዛ ድረስ ግን አሁን ላይ እዛው ብትቆዩ ይመከራል። ነገር ግን አይሆንም የግድ መሄድ አለብኝ የምትሉ ከሆነ ሪስክ አለው ወይም ደግሞ ኃላፊነቱን እናንተ ራሳችሁ ወስዳችሁ መሆን አለበት። አለበለዚያ ትያዛላችሁ። ከተያያዛችሁ በዚህ ወቅት ላይ እንደ ድሮ ጊዜ አይሆንም ጥብቅ ነው የሚሆነው ማለት ነው። አንደኛ ስራ ከስራ ወጣችሁ ኮንትራታችሁን ሰርዛችሁ የፖላንድን ህግ ጥሳችሁ ነው የምትሄዱት። ከዚህ በፊት የሄዱትም ጥሰው ነው የሄዱ የነበሩት። ነገር ግን አሁን ወቅቱ ትንሽ አስጨናቂ ስለሆነ መጣሳችሁ እንደ ወንጀል ሆኖ እንዲሁም ደግሞ አሁን ላይ ደግሞ መሆኑ ችግሩን ያባብሰዋል። ስለዚህ እዛ ሆናችሁ ቆይታችሁ ነገሮች ሲስተካከሉ ድንበሮችም ሲከፈቱ የፖላንድ መንግስትም መግለጫ ሲሰጥ ሲረጋጋ እናንተም ያላችሁበትን ሁኔታ አስተካክላችሁ ስራችሁንም ሰርታችሁ ኮንትራታችሁም ተጋምሶ ወይም በተወሰነ መልኩ መስራት ያለባችሁን ሰርታችሁ ወደ ሌሎች አካባቢዎች መሄድ የምትችሉ ሲሆን አሁን ላይ ግን ከፍተኛ ውጥረት ስላለ ባትሄዱ ይመከራል። ነገር ግን ሌሎች ሐሳቦች ካላችሁ እንግዲህ ሼር መድረግ እንችላለን። በተለይ ዛም ያላችሁ ሰዎች ካላችሁ በየቦታው ወደ ተለያዩ አካባቢዎች የምትሄዱ በነጻ ስለሆነ እናማክረው በያላችሁበት ናችሁ ስለምትከታተሉን ከልብ እናመሰግናለን። በቀጣይ ደግሞ ተለያዩ መረጃዎችን ወደ እናንተ ይዘን ብቅ እንላለን። እስከዛው ድረስ በያላችሁበት መልካም ጊዜ እንላችሁ።